የመጀመሪያ ዲግሪያቸውን ከዓለማየሁ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን ደግሞ ከስዊድን ሀገር፣ ሶስተኛ ዲግሪያቸውን እንዲሁ ኔዘርላንድ ቫግኒንገን ዩኒቨርሲቲ ሰርተዋል። በተፈጥሮ ሳይንስ ትምህርት ዘርፍ የስነ ምህዳር ባለሙያ ተመራማሪና መምህርም ናቸው። በሙያቸው ከትሮፒክ አካባቢ ስነ ህይወት ጥበቃ ማህበር በ2007 ዓ.ም ተመረጠ የአልወን ጀንትሪ ሽልማትን አግኝቷል። እንዲሁም በ2016 ዓ.ም ተመረጠ በአፍሪካ ጂኦግራፊክ ማጋዚን ያልተዘመረለት የአካባቢ ጥበቃ ጀግናም ተብለው ተሰይመዋል። በርካታ የምርምር ስራዎችን የሰሩ ስራቸውንም በዘርፉ እውቅና ባላቸው ጆርናሎች ላይ ለህትመት ያበቁ በተማሩበት መስክ እጅግ ከሚመሰገኑት ውስጥ የሆኑ የሀገር ልጅ ናቸው። ዓለማየሁ ዋሴ ሸቴ በተለይ ደግሞ በስነ ጽሑፍ ዓለም ብቅ ብለው አራት ተወዳጅ መጻሕፍትን እመጓን፣ ዝጎራ፣ መርበብት፣ ሰበዝ ጽፈው አስደምመውናል። በተጋበዙባቸው መድረኮች የሚያነሷቸው ለውጥን፣ እድገትንና ስልጣኔን የሚመለከቱ ሐሳቦቻቸው ልባችንን ገዝተውታልና በጳጉሜን የዘመን ድልድይ መርሃ ግብራችን ለሀገርና ለማህበረሰብ እንደ ድልድይ ያሻግሩናል ብለን ከምናስባቸው ውስጥ አንዱ በሆነው በስልጣኔ ዙሪያ ያወጉን ዘንድ ወደድን። ዓለማየሁ ዋሴ ሸቴን ዘመንን በመልካም ሐሳቦች እንሻገር። አብራችሁን ቆዩ። እንኳን ደህና መጡ። እንኳን ደህና ቆየ። በጣም አድርጌ አመሰግናለሁ። እንግዳችን ሆነ ስልጣኔ አሁን ዘመን እየተሻገርን ያለ ነውና ዘመንን ስንሻገር በመጨረሻው በወርሃ ጳጉሜን ላይ ነው የምንገኘውና ይህንን ደግሞ በመልካም ሐሳቦች በመልካም ነገሮች መሻገር ይገባናልና እንደው ግን ለናነሳም የተገናኘ ነው ስለ ስልጣኔ ነው። ስልጣኔ ምንድነው? ዘመናዊ ልብሶችን መልበስ፣ ውድ የቴክኖሎጂ ውጤት የሆኑ እቃዎችን መጠቀም፣ የራስን ማህበረሰብ መካከል ለየት ብሎ ክብርና ሞገስን ለማግኘት መጣር፣ የምዕራባውያኑን ሙዚቃ ሌሎች ነገሮችን መከተል፣ እነዚህ ነገሮች እንደ ስልጣኔ መገለጫ አድርገው የሚወስዱ አካላት አሉ። እንደው የእውነት የስልጣኔ መገለጫዎች ናቸው ወይ? ስልጣኔ በራሱ ምንድን ነው? እንግዲህ ስልጣኔ የሚለው የፍልስፍና ትርጉም ይኖረዋል። የአንትሮፖሎጂ ባለሙያዎች የሚናገሩት ይኖረዋል። ግን ሁሉንም ሰው ሊያግባባ በሚችል ደረጃ እንግለጸው ቢባል የሰው ልጅ በደረሰበት የእድገት ደረጃ ልክ የማህበራዊ መስተጋብር የተሳለጠ ማህበራዊ መስተጋብር ሲያመጣ፣ ባህሉን ሲያበለጽግ፣ ኢኮኖሚውን ሲያዳብር፣ ቴክኖሎጂ ሲፈበርክ እና ሲጠቀም በአጠቃላይ ትናንት ከነበረው ኑሮ ውጣ ውረዱ ሸክሙን የሚያቀል ጤንነቱን የሚጠብቅ ምርታማነቱን የሚጨምር ነገሮችን ሲያከናውን መስተጋብሩም እየተሳለጠ ሲሄድ ሰፋ አድርገን ስናየው ደግሞ የነፃነት ጉዳይም እኩል የመታየት እንደዚህ አይነት ነገሮች ሲታዩ ሰለጠነ ይባላል። ስልጣኔ ግን ይሄ ብቻ አይደለም። ስልጣኔ ሁለት ሌሎች ተጨማሪ ነገሮች አሉ ብዙ ጊዜ የማናስተውለው። አንደኛው ክብርን የራስህ የማንነት ክብር ጎልቶ የሚታይበት ነው ስልጣኔ። ሁለተኛው ክብረሰብ የሚባለው ስልጣኔ የሰውን ልጅ ተፈጥሯዊ መብት፣ ተፈጥሯዊ ማንነት ክብሩን የሚያጎድፍ ሳይሆን የበለጠ የሚያሻሽል የበለጠ ክብሩን ከፍ የሚያደርግ ሲሆን ሰለጠነ ይባላል። እንግዲህ ቅድም ያነሳቸውን ጉዳይ ካየናቸው ከሌላ ቦታ ኮርጀህ ያንተ ያልሆነ ነገር ስታመጣ አልሰለጠንክም፣ ቀዳህ እንጂ። ምክንያቱም ስልጣኔ ከአንተ ማንነት የሚጀምር ነው። ከማንነትህ ተነስቶ ማንነትህን አሳድጎ ክብረስብህናን ጠብቆ ሞራልክን ጠብቆ ቅድም ያልኳቸውን ሸክምህን የሚያቀሉ መስተጋብርህን የሚያፋጥኑ ባህልን የሚያበለጽጉ ሆኖ ሲገኝ ስልጣኔ ይባላል። ሰለጠነ የሚባለው ማህበረሰብ እንደዛ ነው። አንድ ነጥብ እዚህ ላይ ማንሳት አለብን። ብዙ ጊዜ ትርጓሜው የሚሳሳተው ጃፓኖች የሚሉት አባባል አለ፣ ሲቪላይዜሽን ኢዝ ኖት ዌስተርናይዜሽን ወይም ሞደርናይዜሽን ኢዝ ኖት ዌስተርናይዜሽን ይላሉ። ስልጣኔ ምዕራባዊነት አይደለም፣
በአጋጣሚ በታሪክ ሂደት ሰለጠኑ ብለን ምናምናቸው ምራባውያን ስለሆነ አንዳንድ ጊዜ የስልጣኔን መለኪያ እነሱም ያረጉትን በማድረግ ይመስለናል። ግን በእያንዳንዱ ሰለጠነ በሚባለው ሀገር ያልሰለጠነ ድርጊቶች አሉ፣ ያልሰለጠኑ ሁኔታዎች አሉ። ቅድም እንዳልኩት ሞራል የሚመለከቱ፣ ክብረ ስብዕናን የሚመለከቱ፣ ማንነትን የሚመለከቱ እዛም ጉድለት አለ። ያንን ጉድለት እንዳለ አመተህ ስታሳየው እዚህ መሰልጠን ሳይሆን መኮረጅህ ነው የሚታየው። ራስን መሆን ሳይሆን ሌሎችን ለመሆን ያደረከውን ጥረት ነው የምታሳየው። እና ስልጣኔ ተብሎ ሊገለጽ አይችልም ያኛው። መልካም። እንደው እዚች ጋር ነው ካነሱት እንደው እነዚህ መለያዎች አንስተዋቸዋል። አሁን እዛ በመጥፎ መንገድ የሚተገብሯቸው ነገሮች አሉ። እነሱ እንደ ቀጥታ ተነኛ ህይወት ውስጥ ደግሞ ጨምረናቸው እኛም ስናደርጋቸው እንገኛለን። እና ስናንስ ግለሰብ ጋር ከዛ ሰፋ ስንል ደግሞ ማህበረሰብ ላይ መለያዎቹ ምንድን ናቸው? የስልጣኔዎች ውስጥ እናንሳቸው። ጥሩ ጥያቄ። እንደ እንግዲህ ጠቅለል አድርገን ስናየው ከማንነት የሚጀምር ነው። እና ስልጣኔ ከሌሎች የምትማረው ሊኖር ይችላል፣ ግን በማንነትህ በአንተነት ላይ ነው የምትገነባው። ስለዚህ እንደ ግለሰብ ካየኸው አንድ ሰው ሰለጠነ የሚባለው አንደኛ የጊዜ አጠቃቀሙን ለራሱ ያለውን ራሱን አሸንፎ መኖሩን። በነገራችን ላይ ስልጣኔ የሚለው መሰልጠን ከሚለው በራስ ላይ መሰልጠን ነው እና ከሰዎች ጋር ያለህ መስተጋብር እጅግ በመደማመጥ በመመካከር ከሆነ ክብረ ስብዕናህን የምጠብቅ ከሆነ ክብረ ስብዕና ስንል በመሰልጠንህ አካላዊ ሁኔታህ፣ ውስጣዊ ማንነትህ እስከ ነፍስህ ድረስ የተሻሻለ ነገር ማሳየት አለበት። ይሄ እንግዲህ የግል ጤንነትህን ከመጠበቅ ጀምሮ ማህበራዊ ማስተጋብር ከማሻሻል፣ ችግርህን ከመፍታት፣ ችግርህን ከማስወገድ ጋር የተያያዘ ነው። አንድ ሰው ሰለጠነ የሚባለው ይሄ ነው። ሰዓት ያከብራል፣ የሌሎችን መብት ያከብራል፣ ራሱን ይጠብቃል፣ ሌሎቹን ይጠብቃል፣ ራሱን አሸንፎ ይኖራል። ምክንያቱም በአእምሮ ውስጥ የበሰለ በመሆኑ ኑሮውንም ቤተሰቡንም መምራት የሚችል ነው ማለት ነው። እንደ ሀገር ስትወስደው ደግሞ ቅድም ያልኳቸው ነገሮች ከትናንት ዛሬ ተሽለው ሲገኙ በዓለም ላይ የሰው ልጅ የፈታቸውን ችግሮች እኛም ጋር ምተን መጠቀም እና ራሳችን ማስተዳደር ስንጀምር ሰልጥነናል ማለት ይቻላል። ለምሳሌ ውሃ በቧንቧ ይመጣል። እንደሚመጣ የሰው ልጅ የትኛውም ይሁን የጋራ ውጤታችን ነው። ሰው በመሆናችን በጋራ ያገኘነው ውጤት ነው። ነገር ግን አንዲት እናት 25 ኪሎ ግራም የሚመዝን ማድጋ ተሸክማ ውሃ ቀርታ 10 ኪሎ ሜትር ከተጓዘች አልሰለጠንም። አንዲት እናት በጤና ተቋማት ብትወልድ በወሊድ የሚመጣባትን ችግር መቋቋም እንደምትችል እናውቃለን፣ ዓለም ያውቃል። ያንን ማድረግ ካልቻልን አልሰለጠንም ማለት ነው። እንደዚህ እያል ወደ መብት ብንሄድ ደግሞ ሰዎች እኩል ናቸው። ስለዚህ ሰዎች ሁሉ እኩል የተከበሩበት አካባቢ አገር ከሌለን አልሰለጠንም ማለት ነው። እንደዚህ እያልክ ከባህል ከማህበራዊ መስተጋብር ብር ከኢኮኖሚ ልማት እስከ ፍትህ ስርዓት ድረስ ቀጥሎ ደግሞ እስከ መንግስታዊ አስተዳደር ለዜጎች ሁሉ ምቹ የሆነ ዜጎች ሁሉ የሚተባበሩበት ከሆነ ሰልጥነናል ማለት ነው። ችግራችን ካልፈታን ግን በተለይ የችግሩ መፍትሄ በዓለም ላይ የታወቀ ሆኖ እያለ ካልፈታን አልሰለጠንም ማለት ነው። ስለዚህ ስልጣኔ ለሰው ልጅ በጎነት ሰዎች በሀገራቸው በቤታቸው ምቾት ያለው የተሻለ ኑሮ እንዲኖሩ ማስቻል ነው። ሌላ ነገር የለውም። ይህን ሲያደርጉ ማንነታቸው እንደተጠበቀ፣ ክብረ ስብዕናቸው እንደተጠበቀ ነው። የሁሉ ተሟልቶ ክብረ ስብዕናቸው ካልተጠበቀ አሁንም አልሰለጠኑም ማለት ነው። ምክንያቱም የስልጣኔ ጫፍ የሞራል ገጽታ ስላለው ማለት ነው። ስልጣኔ ለሰው ነው። ስለዚህ ሰውን የሚያፈርስ ከሆነ አልሰለጠንም ማለት ነው። መመዘን ያለብን በእነዚህ ሁኔታዎች መሆን አለበት። በጣም መልካም። እንደው
ስልጥሩ ማህበረሰብ ታዲያ እንዴት ነው መገንባት የምንችለው? እንዴት መስራት እንችላለን? እንዶ ምን ያህል ጊዜ ሊፈጅብን ይችላል? እንዶ ከኛ አንጻር እንኳን ተነስተን ብናየው ጥሩ ነው። እንግዲህ ስልጣኔ አይቆምም በነገራችን ላይ። ዛሬ ደረስንበት ያልከው ነገ የተሻለ ነገር ይኖራል። ሰው መጀመሪያ የከሰል ባቡር ሲመጣ በጣም ትልቅ ነገር ነበር። ኋላ ወደ ነዳጅ ተቀየረ፣ ኋላ ወደ ኤሌክትሪክ ሄደ፣ አሁን ወደ ኤሌክትሮማግኔቲክ ደርሷል። የሚቀጥለው ደግሞ በጣም የእናንተ የቀረጻ መሳሪያዎች በሙሉ ዛሬ 10 ዓመት አሁን። ስለዚህ ስልጣኔ የማያቋርጥ ሂደት ነው፣ እንደ ወንዝ ወራጅ የሚቀጥል ነው። ምን ያክል ጊዜ ይፈጃል? ነጣጥለን ካየነው ጊዜ ልታስቀምጥበት ይችላል። ለምሳሌ የኢኮኖሚ ልማት፣ የኢኮኖሚ ለውጥ በምን ያክል ጊዜ ልናመጣ ነው ብንል ጊዜ ልናስቀምጥ እንችላለን። የባህል በጎ የሆኑትን አበልጽገን ደካማ የምንላቸውን ቀይረን በዚህን ያክል ጊዜ ልንል እንችላለን። አጠቃላይ ስልጣኔን ቅድም ዘርፈ ብዙ ስለሆነ ጊዜ ማስቀመጥ ከባድ ነው። በየጊዜው እየጨመርክ እየለወጥከው የምትሄደው ስለሆነ ማለት ነው። እንግዲህ በተለምዶ አንዳንድ ሀገሮች 40 ዓመት ፈጅቶባቸዋል፣ አንዳንድ ሀገሮች 200-300 ዓመት ፈጅቶባቸዋል። አንዳንዶቹ ደግሞ አልተለወጡም፣ አሁን 3000 ዓመት 2000 ዓመት ቆይተዋል። ጊዜ ማስቀመጥ አይቻልም። ዞሮ ዞሮ ግን ከየት ነው የምንጀምር ካል፣ ስልጣኔ የሚጀምረው ከራስ ከማንነት ነው። ምንድን ነው ያለኝ? ምንድን ነው አቅሜ? ታሪክ የሚያሳየው ምንድን ነው? የሀገሬ አካባቢ አቀማመጥ፣ የተፈጥሮ ሀብት፣ የዜጎቼ የስነ ልቦና ስሪት፣ የታሪክ መነሻዎቼ ምንድን ናቸው የሚለውን በደንብ አውቀህ ከዛ ላይ ትጀምርና ከሌሎች ደግሞ የምትማረው ይኖራል የምታመጣው። ዋናው መሰረቱ ግን ከራሳችን የምንጀምረው ነው የሚሆነው ማለት ነው። ስለዚህ የስልጣኔ መነሻውን ወደኋላ ሄደን ብናየው ወይም ስልጣኔን ከየት እናገኘዋለን፣ ከየቱ ጋር ልናነሳው እንችላለን ብለን ስናይ ልናገኝ የምንችለው ምንድን ነው? ጥሩ ጥያቄ አመጣ። በዓለም ላይ ሁለት አይነት ሀገሮች አሉ። እንዲሁ በደፈናው አንዳንዶቹ ምንም አይነት ቅድመ ታሪክ ያልነበራቸው ወደኋላ ተሄዶ ሊቃኝ ሊፈለግ የማይችል ሀገሮች አሉ። እነዚህ ሀገሮች ግን ድንገት ተነስተው ያድጋሉ። ለምሳሌ ለዚህ ጥሩ ምሳሌ አሜሪካ ነች። አሜሪካ ምንም ታሪክ የላት። ወደኋላ አርኪኦሎጂ የሚቆፍረው አንትሮፖሎጂ የሚያጠነው ታሪክ የላት። ግን በተገኘችበት ጊዜ ጀምሮ የማያቋርጥ ስልጣኔ አስመዝግባ የስልጣኔ ቁንጮ ነይ ለማለት በቅታለች። ናቶ ሌላ ጉዳይ ሆኖ ማለት ነው። ሌሎች ሀገሮች ደግሞ አሉ፣ ጥንታዊ ስልጣኔ ያላቸው አሁን የደበዘዙ የሚመስሉ አሉ። አንዷ ኢትዮጵያ ነች። እንደነ ኢትዮጵያ አይነት ጥንታዊ ስልጣኔ የነበራቸው የወደፊት ጉዟቸው የሚሆነው ከበፊቱ ጋር በማስተሳሰብ ነው የሚሆነው። ምን የት ላይ ነው ስተን የመጣ ነው? የት ላይ ነው አልፈን የመጣ ነው? ትራጀክተሪው ወይም ጉዞው የተቋረጠው የት ላይ ነው የሚለውን ማወቅ አለብን። ምሳሌ ግልጽ የሆነውን አክሱምን ብንወስድ የአክሱም ጥበብ አልተረዳ ነውም እስካሁን። ሐውልቱን እናስጎበኘዋለን እንጂ እንዴት እንደሰራ ነው ጊዜ ወስደን አላየ ነው። በምን መንገድ ነው ጠርበን ያቆም ነው? ድንጋዩን አቅልጠን ቅርጻ ሲዘን ያቆም ነው? በምን አጓጓዝ ነው? በምን ሳቆም ነው? ምን ለማለት ነበር የፈለግን? ያን ጊዜ ያን ስናቆም ምን ልንል ነው? ምን ልናስተላልፍ ነው የፈለግ ነው የሚለውን አላወቅ ነው። በመሀል ተውና ድንገት ላሊበላ ላይ ደግሞ መጣል። በአእምሮ ውስጥ አንድን ነገር ጨርሶ መጀመር፣ አንድን ህንፃ ጨርሰህ በንድፍ ልትጀምር ትችላለህ። ግን አክቹዋሊ እዛ ላይ በተግባር ጨርሶ ነው ጣራ ሰርቶ ነው ወደ መሬት የወረደው። እንደዚህ አይነት አስተሳሰቦች በዛን ዘመን ምንድን ነበር ማስተላለፍ የፈለጉት? አንዳንድ ጊዜ ቤተ መቅደስ መስራት ብቻ ይመስለናል፣ ግን አይደለም። ሊያስተላልፉ የፈለጉት ብዙ ጉዳዮች ነበራቸው፣ ብዙ ጥበብ ነበራቸው። እንዴት ዲዛይን አረጉት? እንዴት አፈለጉት? እንዴት አድርገው ጠረቡት? ከጠረቡ በኋላ ምን ለማለት ነበር የፈለጉት? እንደዚህ እያልክ ብትመጣ
እስከ ጎንደር እስከ ሐረር ይያልክ አሁን ወዳለንበት ፍትመጣ ቁልቁል እንጂ ወደ ላይ አልሄድንምኛ። ስለዚህ እነዛን ረስተን እንጀምር ብንል የሚሆነው ሌሎችን ነው እንጂ ምን መስለው እኛን አንመስልም። ስለዚህ እንደ ኢትዮጵያ ያሉ ሀገሮች ማንነታቸውን በሚገባ ፈትሸው ጥንታዊ ታሪክ ስላላቸው ያንን ካገኙ ስልጣናቸው የራሳቸው ይሆናል። የራሳቸው መሆን ብቻ ሳይሆን የተለየ ስለሆነ ተወዳዳሪ ያረጋቸዋል። የጃፓኖች ስኬት ይሄ ነው። የእስራኤሎች ስኬት ይሄ ነው። ወነግራችሁ የአውሮፓና የአሜሪካ መለያየት አንችልም። ግን ቻይና፣ ጃፓን፣ እስራኤል ምዕራባውያን ብለን ብንከፍል የነዚህኞቹ የቻይና የጃፓን ከማንነት የሚመነጭ የጥንትን ጥበብ ከማወቅ ስለመጣ ራሳቸውን ችለው መቆም ቻሉ። ተከታይ አልሆኑ፣ ግን ጥሩ ተወዳዳሪ መሆን ችለዋልና ስለዚህ እንደ ኢትዮጵያ አይነት ሀገሮች የግድ ከትናንት በአግባቡ ፈትሸው መጀመር አለባቸው። እንደዚህ ላይ ትንሽ እንድናወራባት ነው ስለፈለኩኝ ነው። ይሄንን ካነሳን የቱ ጋር አሁን ካሉኝ አንፃር የቱ ጋር ነበርን መጀመሪያ ላይ ከዛ የት ደረሰን እና ምን ያህል ርቀት ነው የሚጠብቀንስ? ምንድነው ፍታችን ላይ ያለው? እንግዲህ ምንድነው ምን ያክል ርቀት ነበርን? ታሪካችን ረጅም ነው። ኢትዮጵያን ታሪክ አሁን ላይ ሆነን ስናስበው ለመቀበል ስለሚከብደን ታሪካችን ግዙፍ ስለሆነ አሁን ባለን አሳሰብ ለመቀበል ስለሚከብደን ለመካድን ሞክራለን እንጂ 3000 ዘመን ታሪክ አለን። ከዓለም በፊት ነበር። ግን አሁን ከዓለም ኋላ ሆነ ያንን ለመቀበል ይከብዳል አምሮ ነው። ስለዚህ እንዳልነበረ ለማሰብ ትሞክራለህ። ለማንኛውም ከፊት ነበር። የራሳችን ስልጣኔ ነበር። ታሪኩ በጣም ረጅም ነው። ነገር ግን አሁን ዘመኑ የሚያግዘን ደግሞ አለ። ያን ያክል ረጅም ጉዞ መጓዝ ላይኖርብን ይችላል። ራስን ካገዘፍ ነው ራሳችን መሆን እና በራሳችን ከተማመን የተጓዝነውን ያክል ዘመን አሁን መጓዝ ላይኖርብን ይችላል። ይነው ምክንያቱም የምታቀላቸው የምታቀልበት ነገሮችን በፍጥረት የምትሰራበት እንደ ሰው ከዓለም ላይ ሼርምና የምንጋራው ጥበብ አለ። እንደ ሰው ማለት ነው። በነገራችን ላይ ጥበብን ለሆነ ሀገር አሁን መስጠት አይቻልም። የጋራችን ነው። ኮምፒውተርም ቴክኖሎጂም ብንል የጋራ አስተዋጽኦ ያደረግንበት ነው። ጥበቡን ባናረግ ቢያንስ ጥሬ ዕቃ አቀብለናል። ስለዚህ ዓለም ላይ ያለው እውቀት የጋራችን ነው። ስለዚህ ያንን ከጋራችን እውቀት ወስደን የራሳችን መነሻ ይዘን ብናደርገው ጊዜው አጭር ይሆናል። የኛ ይሆናል ስልጣኔው። የኛ ሲሆን ደግሞ ተወዳዳሪ ያደርገናል። የኛ ባልሆነ ነገር ሌሎችን ልንቀድም አንችልም። ተከታይ ነው የምንሆነው። ከሌሎች በፊት ልንሰለጥን አንችልም። ሰልጥነው የሰጡንን ስለሆነ የምንቀበለው ማለት ነው። እንደዛ ነው የማስበው። ራስን በፈለግስ እንዶ ትርጉሙ በእኛ ሀገር እንትን ስናየው የተምታታ አይመስልም። ምክንያቱም ብዙ ሰው ራስን መፈለግ ይሄ የራስን ነገር መፈለግ ከራስ ነገር መነሳት የሚለውን ነገር ሲረዳው እኔ እንደማስተውለው ከሆነ ይሄ ለሚያየው ነገር ብቻ ቀድሜ መስጠትና በሚያየው ነገር ልቡን እያሞቀ በዛ ነገር ውስጥ ብቻ የመኖር አይነት ነገር ይስተዋላል። እንደዚህ አይነት ጉዳዮች ስናነሳ በግልህ የምታረጋቸው አይደሉም። እነዚህ ነገሮች አንተ በግልህ ኑሮን ለማሸነፍ ነው የምትጠራው። ይሄ በሰው ልጅ ውስጥ ያለ አስተሳሰብ ነው። በምዕራባውያንም ብትሄድ አንድ ግለሰብ ስለራሱ ኑሮ ነው ሲሮጥ የሚውል። ግን ከግለሰብ ወጣ ብለን ደግሞ እንደ ማህበረሰብ የጋራ ብለን የምናስባቸው ነገሮች ላይ ጊዜ ካጠፋን የሚያግባባን ነገር እንፈጥርና የጋራ ራዕይ የጋራ ስልት ከገነባን ያንን የጋራ ስልት በግላችን እየሮጥን ልናሳካው እንችላለን። ግን ኢትዮጵያውያን ቆም ብለን ማሰብ ያለብን ነገር ወደድነውም ጠላነውም እኛ እንኳን እኛነታችን ብንክደው ሌሎች እኛን በደንብ ያውቁናል። የፈለገው እነሱን ለመምሰል ብንጥር አይቀበሉንም። አሁን የምናየው የሀገራችን የጂኦፖለቲክስ ፈተናም ያ ነው። በቃ እኛ እኛንን መሆን የምንችለው እኛነታችን ባንቀበለው እንኳ ሌሎች ያውቁናል። እኛ
ዛሬ ድሆች ብንሆን፣ ዛሬ ችግረኞች ብንሆን፣ ዛሬ እርስ በርስ ባንደማመጥ አንድ ቀን አምሯችን የተገለጠ ጊዜ ምን ልንሆን እንደምንችል ከኛ የበለጠ የሚያቁን ሌሎች አካላት አሉ። በነገራችን ላይ ይሄን ምለው ዝም ብሎ አይደለም፣ ብዙ መጻሕፍቶቻቸውን በማየት ብዙ ሰነዶቻቸውን ሚስጥራዊ የሆኑትን ከማየት አንጻር ነው እንደዚህ ምለው። ስለዚህ ወደድንም ጠላንም ወደ ራሳችን መመለስ አለብን። ወደ ራሳችን ለመመለስ ደግሞ ሁሉም ሰው ይህንን ላያስበው ይችላል፣ ግን የተወሰኑ ይሄ ኢሊት የሚባለው አንዱ መሰረታዊ ነገር ስራው ይሄ ነው። ቁጭ ብሎ ያስባል፣ ያሰበውን ያካፍላል፣ ህብረተሰቡን እንዲረዳው ያደርጋል። ለዛ ለተረዳው ነገር ህብረተሰቡ እንዲቆም ማድረግ ግዴታው ነው የሚሆነው። እንግዲህ በብዙ ሀገሮች ጥቂት ሰዎች ናቸው ይህን እኮ የሚያስቡት፣ ሁሉም አይደለም። ስለዚህ ጥቂት የሚያስቡ ሰዎች ካገኘ ሀሳቡ ፖሊሲ ይሆናል። ፖሊሲ ሲሆን መንግስት ይወስደዋል፣ መንግስት ይወስደው ህብረተሰብ ይቀደዋል። እንደዛ እያለ ነው የሚሄደው እንጂ ሁሉም ይረዳዋል ማለት አይደለም። እንደው ከዚህ ቀደም ከዚሁ ጋር ስለሚገናኝም ነው አንድ የመድረክ ንግግሮት ላይ ስለ ቴሌቪዥን ፍሪኩዌንሲ ሲያነሱ ነበረ። አንድ ሰው በቤት ውስጥ ሁሉንም እቃዎች ገዝቶ ቢያስቀምጥ አንድን የቴሌቪዥን ጣቢያ ለማየት ፍሪኩዌንሲውን ካላገኘው ምንም ነው፣ እቃ ብቻ ነው አከማችቱ ሊቀመጥ የሚችለው። እና የሀገር እድገትም እንደዚያ ነው ሲሉ ነበር። እና እንደው እቺን እስቲ እናብራራት፣ ፍሪኩዌንሲው ምንድን ነው? ልክ ነው። እንግዲህ በዓለም ላይ አሁን በሶስት ደረጃ በተለይ ሀገርን እድገት ካየህ እድገትን ፈጥረው እድገትን ጨብጠው ያረጋገጡ ሀገሮች አሉ። ሌሎች ደግሞ ከሌሎች ካደጉ ቀርተው የተከተሉ አሉ። ሶስተኛ ደግሞ ወይ የራሳቸው እድገት የላቸውም አልቀዱም ባሉበት አሉ። አሁን እኔ ስለቀሩት ብዙ መነጋገር የለብንም። መሀል ላይ ስላሉት ከሌሎች የቀዱ የተወሰነ ነው እንጂ የሚራመዱት ከተወሰነ ጊዜ በኋላ እድገታቸው ይገታል በብዙ መንገድ። ለምሳሌ አንድ ፋብሪካ ወይም አንድ የምርምር እንትን ላምጣ፣ አንተ ተመራማሪ ነህ እንበል። እዚህ ኢትዮጵያ ውስጥ ተመራምሬ በጣም ልዩ የሆነ ውጤት አመጣለሁ የምትል ከሆነ የመመራመሪያ መሳሪያውን ራስ መፈልሰፍ አለብህ። መሳሪያውን አምጥተህ ተመራምረህ አዲስ ግኝት አገኛለሁ ማለት ከሚሊዮኖች በጣም አንድ እጅ ነው የሚሆን። ለምን? ያ መሳሪያ ምን ሊሰራ እንደሚችል ኦልሬዲ የታወቀ ነው። ስለዚህ ያንተ የአስተሳሰብ አድማስህ በዛ መሳሪያ የተገደበ ነው። ያን መሳሪያ ደግሞ የፈለሰፈው አለ። እንግዲህ በአንተና በዛ ርቀቱን ልብበል። ፋብሪካ ውሰድ። ፋብሪካ አምጥተህ ምርት አምርተህ ትሸጣለህ፣ የተወሰነ ጊዜ ችግር የለውም። ግን በጣም መወዳደር ስትጀምር የዛ ፋብሪካ መለዋወጫ የማግኘት እድል እየጠበበ ይመጣል። ምክንያቱም በሰው ፋብሪካ ልትወዳደር ማንም አይፈቅድልህም። እንደዚህ ከሆነ የራሳችን የምንለው የእድገት መንገድ ካልያዝን እድገታችን በጣም ቁጥ ቁጥ ያለ የተወሰነ ያሸበረቀ የሚመስል የሆነ ጊዜ ግን የሚቆም ነው የሚሆን እና የተሳካላቸው ሀገሮች የራሳቸው የእድገት ልክ እንደ ቴሌቪዥን ስርጭት ፍሪኮንሲ የራሳቸው የሆነ ስልትና ፖሊሲ የነደፉ ሀገሮች ናቸው የተሳካላቸው። ይህ እንግዲህ ዓለሙን ብንዞር የምናየው ነው ማለት ነው። እና ከባህላችን ከህዝባችን የሞራል ስሪት ከተፈጥሮ ሀብታችን የሚቀዳ ከታሪካችን የሚመዘዝ የኛ የሆነ የእድገት መንገድ ካልቀዳን ያደግን ይመስለናል እንጂ ሁልጊዜ ተጎታች ነው። እና ብዙ ጊዜ ሰዎች አይተከሆነ ይሄ እኮ እንደዚህ አሜሪካን ሀገር ተሰርቷል፣ ለምሳሌ ቻይና እኮ እንዲሆና ምና እንደዛ አይነት ነገር በመምዘዝ ያንተ የሆነ እድገት አታመጣም። በነዛ በከፈተሉ መንገድ ነው የምትሄደው፣ እስከፈቀዱል ድረስ ማለት ነው። ተወሰነ ጊዜ በኋላ ትገታለ። ለምሳሌ ቅርቡ አሁን አሜሪካ የአገዋ የሚባል ለአፍሪካ የጨርቃጨርቅ ምርት ገበያ እድል ትሰጣለች። እና በደንብ አምርተህ ፋብሪካ ገዝተህ ምን ብለህ በቃ ጥሬ እቃውን አምርተህ
ያንን ጨርቅ አመርተህ አሜሪካ ሽጠህ እንድትጠቀም ነው አንድ ድል ያገኘው። ይሄንን እንደ ፖሊሲ አርገ ካስክ አሁን ሰሞኑን አሜሪካ አጋዋ የሚለውን ፕሮግራም ለኢትዮጵያ አልሰርዝ ነው ብላለች። እንደዚህ እኮ ይመጣል። ወይም ነገ ኢትዮጵያ ውስጥ ላሉ ጨርቃ ጨርቅ ፋብሪካዎች ስፔር ፓርት አናቀርብም ብትል ቻይና ምንድነው የምንሆነው? አንዳንድ ጊዜ ገበያ ነው አይ ገበያን ይሸጣሉ ትላል፣ ግን የመወዳደር አቅም በጎለበተ ጊዜ የቀረው ይቀራል እንጂ አንተን ከማቆም ወደኋላ አይመለሱም። ስለዚህ በራሳቸው መንገድ የማያድጉ ሀገሮች ሰለጠኑ ለማለት አይቻልም፣ ችግራቸውን ፈቱ ለማለትም አይቻልም። ብዙዎቹ ሀገሮች በሌሎች ሀገሮች እጅ ነው ያሉት። ወደኋላ ለመልሶት። ስለዚህ ኢትዮጵያችን በየትኛው ልክ ነው ቀዳ ሰፍታ የለበሰችው አሁን ይሄን ዘመናዊነት ወይም ስልጣን የምንለውን ነገር? በጣም በተሳሳተ የኛ ባልሆነ እንደውም የተሳሳተውን ፓርት በኮረጅ ጥሩ ነው፣ ግን የተሳሳተውን ፓርት ነው የምናመጣው። በጣም አሁን ለምሳሌ የሶሻሊዝም ርዕዮተ ዓለም አምጥተናል። ከኛ ሃይማኖታዊ ስሪት ባህላዊ ስሪት ጋር አብሮ አይሄድም። ድንገት ተገልብጠን ካፒታሊዝም እንላለን። አሁንም ከማህበራዊ ስሪታችን ጋር አይሄድም። የሀገር ተካፍለን የምትበለው ተጋግዘን የምታድገው ኢንዲቪጁዋሊስቲክ ልትሆን አትችልም። እና ከዛ በላይ ደግሞ አለባበሳችን በለው ከአመጋገባችን በጠቅላላ ካለንበት የመሬት አቀማመጥ ከክላይሜቱ ጋር አብሮ የማይሄድ ነገር ለመኮረጅ እንሞክራለን ብዙውን ነገር እና የኮረጅ ነው ውጤት አላመጣም። እንደውም አንድ ምሁር በጣም ማደንቀው ምሁር ሲገልጽ ምን ይላል? ግራፍትድ አቦርትድ ይለዋል። በዚህ በእኛ ሙያ መሰረተ ግንዱ ጥሩ የሆነና መሰረተ ቅርንጫፉ ደግሞ ጥሩ ፍሬ የሚያፈራ ሁለት ዝርያዎችን ወስደ አንድ ላይ ስታዳቅለው ግራፍትድ ይባላል። ይሄ ጥሩ ስር ይሰጣል፣ ይሄ ጥሩ ፍሬ ይሰጣል። እኛ ግራፍት ለማድረግ ሞከር አቦርት አረገ፣ ጨነገፈ ማለት ነው። ምክንያቱም ያመጣ ነው ከመሰረተ ግንዱ ጋር አብሮ ስለማይሄድ ማለት ነው። ስለዚህ እናመጣለን፣ እንጨነግፋለን፣ እናመጣለን፣ እንጨነግፋለን፣ እንቀዳለን፣ ውጤት አያመጣም። በእኛ ሀገር ውስጥ ግብርና ሚኒስቴር ውስጥ ያሉ ፖሊሲዎችን ብታይ፣ የትምህርት ፖሊሲ፣ የጤና ፖሊሲ፣ በቁጥር ከመቶ በላይ ፖሊሲዎች ተቀያይረዋል። ምክንያቱም ቆም ብለን አስበን እኛን የሚመስል ነገር አይደለም የምናመጣው። በቃ ድንገት ትሄድና አንድ ጥሩ ፋብሪካ ስታይ በቃ ይሄን ለምን እኛ ሀገር አንተክለው ትላል። ድንገት ትሄድና ከተማ ስታይ ለምን ኢትዮጵያ ውስጥ አይሆንም? ድንገት የሆነ ቦታ ቴክኖሎጂ ስታይ ኖ ይሄን ኢትዮጵያ ውስጥ እናርገው። የሆነ ሀገር ሂደህ ያየኸውን የፌስቲቫል ለምን ኢትዮጵያ ውስጥ አናመጣም? አንድ ምሳሌ መጥቀስ ፈልጋለሁ። ብራዚል ውስጥ ካርኒቫል የሚባል ፌስቲቫል አላቸው። ቱሪስት ይጎርፋል። የራሳቸው ባህል ነው። አደባባይ ላይ ሆነው ሴቶች እርቃናቸውን ሆነው እየተጠጣ እየተደነሰ እና አንድ ሰሞን ጎንደር ላይ ጎንደር ጥምቀት ይከበራል እና ትልቅ በዓል ነው። ካርኒቫል ብለን እንሰይመው እንደ ብራዚሉ የሚል ተሞክሮ ነበር። እንግዲህ ይታይ እርቃንን የሚከበርን የአደባባይ በዓል እዚህ ጋር በጥንግ ድርብ እና በካህናት ሽብሻቦ የሚከበርን መንፈሳዊ እንትን ልታዳቅል ስትሞክር አቦርት ያደርጋል፣ ይጨነግፋል። ሊያድግ የሚችለው ግን ራሱን ችሎ ነው፣ ራሱን የቻለ ነው። ይሄ ነው አየህ። ግን ከውጭ የምትቀዳው ይኖርሃል። የጸጥታ አጠባበቅ፣ የአካባቢ ንጽህና አጠባበቅ፣ የጊዜ አጠባበቅ ነው። ቴክኖሎጂ ብትጠቀም ሊያቀለው ይችላል፣ ግን እንዳለ እናመጣውና ይጨነግፋል። ስለዚህ ስለ ፍሪኮንሲ ያነሳሁት እኔ ዝም ብለን ቴክኖሎጂ የሚባል ዓለም ላይ ያለውን ሁሉ ስላመጣን አንሰለጥም። ልክ ፍሪኮንስ ሳታይ ቴሌቪዥን እንደመክፈት ነው። የሆነ ይጮሃል፣ ጭጭጭጭ የሚል ሌላ ምን የምታገኘው ነገር የለም። እየሆነ ያለው እሱ ማለት የጣልናቸውን ይሄ ወደኋላ የተውናቸውን የረሳናቸውን የምንላቸውን ማለት እሴቶቻችንን ባህሎቻችንን ብናነሳቸው ለመሰልጠናችን የሚያበረክቱት የሚያደርጉት አስተዋጽኦ አለ ወይ? የሚጨምሩት እሴት አለ ወይ? በጣም የኢትዮጵያ ማህበራዊ ኢኮኖሚያዊም በለው ፖለቲካ ለማለት ይከብደኛል፣ አዲስ ስለሆነ ስሪታችን ከሰው ክብር የመነጨ ነው እና የኛ ለሰው ክብር ይሰጣል። ሁለመናችን ሰውን ከማክበር ማህበረሰብን ከማክበር የሚመነጭ ነው። አይተህ ከሆነ
ትወለዳለህ ታድጋለህ ትዳር ይዘ ሰርግ ሲባል ሁሉ ሳይከብራል። ለምሳሌ ሙሽራ እንደ ንጉስ ነው የሚከበረው። ለምንድን ነው እንደዛ ዋጋ የምንሰጠው? ለወደፊቱ የቤተሰብ የህብረተሰብ መሰረት ስለሆነ ነው። አንድም ደግሞ ከዚህ ከመረን ከለቀቀ ህይወት ወጥቶ ሰውየው ስርዓት ይዞ ለመኖር ስለወሰነ ያቺ ቀን ለነዛ ሰዎች ልዩ ክብር የሚሰጥበት ነው ነው ይሄ ትልቅ ክብረሰብ ነው በእኛ ውስጥ ማለት ነው። ሲታመም ሰው ሲታመም ይጠየቃል። ጊዜ ወስደ ሰው ይጠየቃል። ካለህ ትመጸውታለህ። በኢትዮጵያ ውስጥ ባለን ድህነት እንዲህ አይነት እሴት ባይኖረን ኑሮ ተበላልተን እናልቅ ነበር። ግን ሰው ይሰጣል። ወቀውም አትወቀውም የሆነ ሃይማኖት የሆነ ነገር ነክ ነርቶ ሲለምን ትሰጠዋለህ። እነዚህ ሴቶች የሚገኙ አይደሉም በብዙ ሀገር። ሰው ስለምናከብር ሲሞት ጊዜ ወስደን በስነስርዓት እንሸኘዋለን። ለሰው ካለን ክብር ነው። ክብረ ስብዕና በብዙ ሀገር የለም። ብቻህን ኖረ ብቻህን ነው የምትሞተው። ብታገባ አይዘፈንልህም፣ ብትሞት አይለቀስልህም፣ ብትታመም የሚጠይቅ የለም። በብዙ ሰው መሀል ሆነ ብቻህን ነው የምትኖረው። በብዙ ሀገር እኮ ቁጥር ነው ሰው ማለት። አይዲ አለህ፣ አይዲ ላይ ቁጥር አለው፣ ኮምፒውተር ያስገባዋል። ባንክም ስትሄድ አንተ ነህ፣ ትራፊክም ሲይዝ አንተ ነህ፣ ቁጥር ነህ። ስምም የለህም በነገራችን ላይ። በዚህ ሀገር ይሄ ክብረ ስብዕና በልማት ቢታገዝ የበለጠ ብናዳብረው ወደ ስልጣኔ ብናመጣው እጅግ እጅግ የሰለጠነ ሰው ራሱን ወዶ ሌሎችንም ወዶ የሚኖርበት ማህበረሰብ እንፈጥራለን። እና እኔ ኢትዮጵያ ውስጥ ትልቁ ዋጋ የምሰጠው የሞራል እና የክብረ ስብዕና ባሉ ጠንካራ ነው። በጣም በብዙ ሀገር የለም። ኒውዮርክ ውስጥ ፖሊስ ባይኖር ኒውዮርክ ከተማ ከ15 ደቂቃ በላይ አትቆይም ይባላል። እዚህ ሀገር ፖሊስ ስላለ ነው ወይ የምንኖረው? አይደለም። ሚሊተሪ ስላለ አይደለም የምትኖረው። ኦፍኮርስ እነዚህ የሚቀንሱት ጫና ይኖራል፣ ግን በመሰረቱ ብዙ ሞራሉ ከፍ ያለ ነው። ስለዚህ የሞራል እሴታችን አንድ መሰረታዊ ነገር ነው። ሁለተኛ ለራሳችን ያለን ግምት፣ አሁን እያበላሸ ነው ብንመጣም ለራሳችን ትልቅ ዋጋ የምንሰጥ ህዝቦች ነው። ለስብናችን ዋጋ ስለምንሰጥ ለነፃነታችን ዋጋ ከፍለናል። እና ማንም መብትን እንዲሽር አትፈልግም። ማንም ዝቅ አድርጎ እንዲያይህ አትፈልግም። በየትኛውም መድረክ ኢትዮጵያዊ ራሱን እኩል ነው የሚያየው። አንገቱን አይደፋም። ነጭውን ቢጫ እንደ ሰው ነው የሚያየው። እነዚህ አይነት ሴቶቻችን በጣም ጠንካራ ናቸው። ሌሎች አሉ፣ ለቅድስና ዋጋ የምንሰጣቸው፣ ለጀግንነት ዋጋ የምንሰጣቸው እጅግ ሚስጥራዊ መሆናችን። ይሄ እንግዲህ አንዳንድ ጊዜ ጎርቶናል፣ ግን አይደለም፣ የሰማነውን እንይዛለን እስክናረጋግጥ። እነዚህ አሁን ሚዲያውን እየመጣ አበላሻቸው እንጂ በጣም ጠንካራ የምንላቸው ናቸው። እነዚህ ደግሞ ለስልጣኔ በጣም የሚገርም ነገር መሰረታዊ ነገር ናቸው። ሌላው ዓለም ጎሎት የሚቸገረው ማለት ነው። እንግዲህ ምንድነው ማስረጃ ብትለኝ፣ ለምሳሌ ስዊድን በጣም ለኑሮ ምቹ ከሚባሉ ሀገሮች አንዷ ናት። እጅግ የበለጸገች ግን ከፍተኛ የሆነ ራስን ማጥፋት ሱሳይዳል ያለባት ሀገር ናት። አውሮፓ በዚህ ለምንድን ነው? ማንም የሚፈልግ የለም፣ ብቻህን። ስለዚህ ያ ስልጣኔ ምንም የሚያደርግልህ ነገር የለም። ያ ልማት ምንም የሚያደርግልህ ነገር የለም። ሰውነህና ከውስጥህ የሚያስፈልገው ነገር አለ። እና ከኛ በተቃራኒ እኛ ደግሞ ውስጣችን የተሞላ ክብር አለው፣ ሞራል አለው፣ በማቴሪያል ደግሞ የተራቆትን። ስለዚህ እነዚህ ሁለቱን ብናጋባ ብንጨምርበት እንደ ሀገር ብዙዎች የሚቀኑብን ብዙዎች መጥተው ለመኖር የሚጓጉባት ሀገር ትሆናለች። መልካም። እንደው እነዚህን ሁሉ ካነሳን መነሻችን ሰው ከሆነ ወይም ሰው ለራሱ የሚሰጠው ነገር ከሆነ እንደ ቤተሰብ፣ እንደ ሀገር፣ እንደ ግለሰብ እያንዳንዳችን ውስጥ ያለው ድርሻ ታዲያ ምንድን ነው? ምን እንደሚጠበቅ እንግዲህ ይኸውልህ፣ ምንድን ነው ይሄ ከስር በማህበረሰብ ውስጥ ያለው ሞራል በደንብ እንዳይወጣ የሚያደርግ ከላይ የተንሳፈፈ ሌላ አካል አለ። በአብዛኛው ኢሊት የምንለው ይሄ
ኢሊት የተማረ በመጣኑሽ የተማረ እንበለው ቃሉ የተማረ እንግዲህ ምንድነው የሚለው ይሄ ከውጭ ባለ ግንኙነት ኤክስፖዠር ያመጣ የሚበክለው ነገር አለ። ይሄው አካል ነው አብዛኛውን ሀብት ያለው። ይሄ አካል ነው አብዛኛውን የፖለቲካ መስመር ላይ ያለው። ይሄ አካል ነው አብዛኛው ሚዲያ ያለው። ስለዚህ ይደመጣል። የሚደመጠው መጥፎ ፓርቱ ነው። የዚህ ደግሞ አገሩ ስለመጥላቱ ብዙ ጉዳይ ስለማይ የውጭውን ማዳነቁ ይደመጥለታል። አይ እሱ ነው ወደ ስልጣን ያለው። ስልጣን ላይ የምናየው ነገር በባለ ስልጣኖቻችን የስግብግብነቱ ራስ ወዳድነቱ ከመነጋገር ይልቅ መነቋቆሩ መጠፋፋቱ እነዚህ በሙሉ ትልቅ ቦታ አላቸው። አይ እነዚህ ያዙትን ቦታ በከፊልም ቢሆን ለሞራልና አሁን እኛ ለምንናገረው አይነት ከሰጠን ከስር ያለው ማህበረሰብ ኦሬዲ ቅድም ባልኩት የተቃኘ ስለሆነ በቀላሉ የሚለወጥ ህዝብ ነው። ግን እድሉን አላገኘም። እስኪ የትኛው ሚዲያ ላይ ነው ስለ ሞራል ስለ ክብረ ሰብና የሚወራው? የትኛው ሚዲያ ላይ ነው ስለ ታሪካችን የሚወራው? በተለይ ባለፉት 30 40 አመታት እኮ ስለ ኢትዮጵያ ታሪክ ማውራት የፊውዳል አስተሳሰብ ስለ ጥንቱ ማምጣት የጭቆናን ሐሳብ ማምጣት አርገን ነው ስለኔ ቆየ ነው። አዲስ ነገር ማምጣት አልቻለም ግን ያንን እናጣጥለዋለን። እና የትምህርት ተቋሞቻችን ሚዲያዎቻችን ትንሽ ከፈት ካሉ ይሄኛው ሐሳብ የመደመጥ ትውልዱ የመቀረጽ እድሉ በጣም ሰፊ ነው። በጣም ትልቅ ተስፋ አለኝ። እንዴ አንድ ሁለት ነጥቦችን ብቻ እናንሳ እዚሁ ላይ። የትኞቹን ብናነሳቸው መልካም ነው? የትኞቹን ብንተዋቸውስ? ጥሩ ነው። በተለይ መተው ያለብን አለ እንግዲህ እንደ ህብረተሰብ ጉድለት ይኖርብናል። ስልጣኔ አንዱ ስራው ጉድለት ግን መቀየር። ለዚህ ነው ከትናንት ዛሬ ሰልጥኛለሁ የምትለው ከትናንት ተሻሽለን ስንገኝ ነውና እንደ ህብረተሰብ ጉድለቶች አሉ መታረም ያሉባቸው። ለምሳሌ የስራ ባህላችን በተለይ ለስራ ያለን ግምት መሻሻል ያለበት ነው። ስራዎችን ከፍና ዝቅ እናደርጋለን። እንደውም አንዳንድ የስራ አይነቶች እኮ በኢትዮጵያ ውስጥ ጋብቻ ሁሉ የሚያስከለክሉ አይነት ነገሮች ነበሩ። እንደዚህ አይነት ነገሮችን ትተን ስራን እኩል እንደሆነ ስራ ለውጥ እንደማያመጣ ማመን፣ ለጊዜ ያለን አጠቃቀም ያለን ግንዛቤ፣ ጊዜ ሀብት ነው። ጊዜ በነፃ የተሰጠ ቢሆንም ትልቅ ሀብት ነው። ልትጠቀምበት ትችላለህ፣ ካጣሁ ግን አጣሁ ነው። ለጊዜ ያለን ዛሬ መስራት ያለብንን ነገ ልንሰራው አንችልም። ስለ ተፈጥሮ ሀብት ያለን ግንዛቤ፣ ስለ አካባቢያችን ያለን ግንዛቤ በጣም ደካማ ነው። አፈር ታጥቦ ሲሄድ የአፈሩ ተጠቃሚ ከአፈሩ ላይ ጤፍ፣ ገብስ፣ ስንዴ የሚያመርተው አርሶ አደር ብዙ ዋጋ አይሰጠውም። የምትተነፍስበት አየር ከእጽዋት እንደሆነ እያወቅን የተማርነው እንኳን ስለ እጽዋት ስለ አካባቢ ጥበቃ የምንሰጠው በጣም አነስተኛ ነው። ስለዚህ በጣም ሰፊ የተፈጥሮ ሀብት ቢኖረንም ውስብስብ የሆነ ብዝሃ ሕይወት ቢኖረንም ለዛ ያለን አስተሳሰብ ደካማ ነው። ለአካባቢ ጥበቃ ለአካባቢ ንጽህና የምንሰጠው ዋጋ በጣም አነስተኛ ነው። በባህላችሁ ውስጥ መሻሻል ካለባቸው ነገሮች አንዱ እሱ ነው። ልክ ለሰው ክብር እንዳለ እንዳልኩ ለተፈጥሮ ሀብት፣ ለእንስሳት፣ ለአራዊቱ ዋጋ መስጠት አለብን። እነዚህ በጉድለት የምታየው ናቸው። ሌላው በእድሜ ለህፃናት ልዩ ትኩረት መስጠት ከእድሜ አንጻር አሁን ብዙ ወደ ገጠር ብትሄድ ህፃናት ብዙ ቦታ አይኖራቸውም። ሴቶች ብዙ ቦታ ላይኖራቸው ይችላል። እንደዚህ ልናሻሽላቸው የሚገቡ አሉ። ከጠንካራው ማንነታችን ቅድም ካልኩ ጋር እነዚህን ካሻሻል እና ወደኛ ወደ ልቦናችን መጥተን ምን አይነት ስልጣኔ ነው እኛ የሚገባል? እንዴት አይነት ያለ ኢኮኖሚ ልማት ነው ማምጣት ያለብን? ግብርናችን ምናዘምነው ምን ብናደርግ ነው? ባህላችን ብናበለጽገው ምን ጥቅም ይሰጠናል? ባህላችን ወደ ኢኮኖሚው እንዴት ይቀየራል? ይህንን በደንብ ካሰብን የኛ የሆነ ስልጣኔ የኛ ብቻ የሆነ ስለሆነ ተወዳዳሪ የሚያደርገን ብቻ ሳይሆን የበለጠ የሚያኮራን በዓለም ቦታ የሚሰጠን
ስልጣኔም ልማትም ማምጣት ይችላል። በጣም መልካም ሐሳቦችን እንዳነሳን ተስፋ አድርጋለሁኝ። እንደው ግን ይሄንን ብናነሳው መልካም ነው፣ ሳናነሳው ማለፍ የለብንም የሚሉት ሐሳብ ካለ ደግሞ ድልስት። እንግዲህ ቅድም ያልኩትን መጀመሪያ ያልኩትን ለማጠቃለያ ላድርገው። ስልጣኔ ምራባዊነት አይደለም ወይም ምራባውያንን መምሰል አይደለም። ምራባውያን በራሳቸው መንገድ ሰልጥነዋል፣ ብዙ ውጤት አስመዝግበዋል። እንዳለ ግን መውሰድ የለብንም፣ ለእኛ አይስማማን። ምክንያቱም ከነሱ ብዙ ጎደሎ አለ። ስብናን የሚያዋርዱ በሃይማኖት እይታ ብቻ ሳይሆን በሞራልም በጣም ብዙ ቦታ የማይሰጠው ስብናን የሚያዋርድ ብዙ ጎደሎች አሉባቸው። ስለዚህ አለባበስም ይሁን አመጋገብም ይሁን አኗኗርም ይሁን በአጠቃላይ ከነሱ ምንቀስመው እንደጠበቀ ሆኖ የኛ የምንለውን ማዳበር አለብን። የኛ በጣም የበለጸገ የከበረ አሁን አቧራ የጠጣ ወርቅ የሆነ ማንነት አለን። ይሄንን ደግሜ የምናገረው እኛ ከምናውቀው በላይ ሌሎች ያውቁታል። ሌሎች ስለሚያውቁትም ወደዚህ እንዳንመለስ በጣም ከፍተኛ የሆነ ተጽዕኖ ይደረግብናል። ይሄ ዝም ብሎ ምራባዊ ጠልነት አለ። ሁላችን ከምራባውያን የተማርነው መስተጋብራችንም ይቀጥላል። የሆነን አካል ከመጥላት አይደለም፣ ወይንም በግብዝነት የራስን ከፍ ከማድረግ አይደለም። እውነታው ይሄ ነው። ሰዎች ቆም ብለን በአንድ ወቅት አሁን ልንሰራው የማንችላቸው ነገሮች ሰርተናል። አሁን ልንሰራ እንችላለን። አይም ሹር አሁን ያሉን ዩኒቨርሲቲዎች ተሰብስበው አሁን ያለን ቴክኖሎጂ ቀርተ የአክሱምን ሐውልት የመሰረ ነገር አቁሙ ብን በጣም ብዙ ጊዜ ይፈጅብናል። ከባድ ነው። እንኳን ያንን የተሰበረውን ሮም የሄደውን መልሰን አምተን ለማቆም አልቻልም። በብዙ ገዘን ያቆም ነው እና ጥልቅ የሆነ ሀሳብ ስላለን ይህንን ጥልቅ ሀሳብ ከላይ ያለን ምሁራን፣ ከላይ ያለን ፖለቲከኞች ትንሽ ከፈት ቢያደርጉትና አቧራውን የማራገፍ ነው የማራገፍ ከስር ያለው ቅድም ያልኩት የተዘጋጀው በቀላሉ ሀሳቡን ቢገዘው የምትለወጥ ሀገር ናት። በጣም ትልቅ ተስፋ አለኝ። በጣም አድርጌ አመሰግናለሁ። በጣም መልካም ሀሳቦችን ነበር ያነሳ ነው። እንግዲህ ዘመንን በመልካም ሀሳቦች እንሻገር ዘንድ የወርሃ ጳጉሜን በመልካም ሀሳብ እንድሻገር ብለን እንዲሁ ስልጣኔን ከዓለማየሁ ዋሴ እሸቴ ጋር እንዲህ ቆይታ አድርገን ነበር። አብራችሁም ስለነበራችሁ እጅግ አድርገን እናመሰግናለን። የተወደዳችሁ የሀገሬ ቴሌቪዥን ተከታታዮች እኛ እዚህ ጋር እናበቃለን። መልካም አዲስ ዓመት እንዲሆንላችሁ ከወዲሁ እንመኛለን።